በዓለማችን አካባቢ አየር ውስጥ የሚገኘውን የካርቦን ዳይኦክሳይድ ምጣኔ በመሰብሰብ ፎቶሲንተሲስን ለማከናወን ይጠቀሙበታል። ይህም በከባቢ አየር ላይ የሚገኘውን የካርቦን ዳይኦክሳይድ መጠን በመቀነስ ምድር ሙቀቷን በተፈጥሮ የማመጣጠን ሂደቷን በዋነኝነት ያከናውናሉ። የደን ሽፋን መቀነስ ይህንን ሂደት በማስተጓጎል ዓለማችን ለከፍተኛ ሙቀትና የአየር ንብረት መዛባት እንድትዳረግ በቀጥታ አስተዋጽኦ ያደርጋል። የሰው ልጅ በተለያየ ምክንያት የምድራችንን የደን ሽፋን በአግባቡ ባለመጠበቅ ብሎም በማውደም የተነሳ ዓለማችን እያጋጠማት ያለውን የተፈጥሮ አደጋዎች መንስኤ ሆነዋል። ተፈጥሮን መጠበቅና መንከባከብ እንዲሁም መልሶ መተካትና መጠኑን ማሳደግ ለትውልድ የሚተርፍ ዘመን ተሻጋሪ ውርስ ማውረስ መሆኑ ሁሉም የሚስማማበት ነው። የኢትዮጵያ የደን ሽፋን ከቤት ውስጥ ፍጆታ እንዲሁም ለመነነት ጥቅም ላይ በመዋልና ለግንባታ በሰፊው በመጨፍጨፍ እጅግ መጠኑ እየሳሳና እየቀነሰ በአሳሳቢ ደረጃ ላይ መድረሱን ስንታዘብ ቆይተናል። ሀገራችን ኢትዮጵያ በደን ሽፋኗ ከሌሎች የአፍሪካ ሀገራት አንጻር ግንባር ቀደም የነበረች ሲሆን ከህዝብ ብዛት መጨመር ያስከተለው የእርሻና መሬት እጥረት ሰዎች ደንን እንዲጨፈጭፉና ጥቅም ላይ እንዲያውሉ ያደረገ ምክንያት መሆኑ በብዙዎች ዘንድ ይጠቀሳል። ከዚህ ጋር ተያይዞም በየዘመኑ ያስተዳድሩ የነበሩ አካላት በደን ጥበቃ ረገድ የነበራቸው ዝቅተኛ አስተዋጽኦም ጉዳዩን ይበልጥ አስከፊ እንዲሆን የራሱን ድርሻ ተወጥቷል። ያደርጉ የነበሩት ጥበቃና እንክብካቤም ከጉዳዩ አሳሳቢነት አንጻር ተመጣጣኝ ባለመሆኑ የጉዳት መጠኑ ሰፊ እንዲሆን አድርጓል። የደን ሽፋን ከሰው ልጅ ጋር ከፍተኛ ቁርኝነት ቢኖረውም ቀደም ሲል የተሰጠው አነስተኛ ትኩረት በመሆኑ ሀገሪቱ እያጋጠማት ላሉት የተፈጥሮ አደጋና ድርቅ ቀጥተኛ አስተዋጽኦ እንዳለው ተጠቃሽ ነው። ነገር ግን በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው የአረንጓዴ አሻራ መርሃ ግብር ከፍተኛ ለውጥን እያስመዘገበ መሆኑ ሊስተዋል የቻለ ጉዳይ ነው። መርሃ ግብሩ ቀደም ብለው ሲሰሩ ከነበሩ ስራዎች አንጻር ሲታይ ጥብቅ ቁጥጥርና ክትትል እየተደረገበት በመሆኑ ውጤታማነቱን በቀላሉ ማስተዋል ተችሏል። ብሎም ሀገሪቱን በድጋሚ አረንጓዴ ለማልበስ አይነተኛ ሚና ጫወታል ተብሎ እንደሚታመን ብዙዎች ይስማሙበታል። በሐምሌ ወር 2011 የተጀመረው መርሃ ግብር በአራት ዓመት ውስጥ 20 ቢሊዮን ችግኝ መትከልን ዓላማ አድርጎ በአንድ ዓመት ውስጥ ብቻ 4.7 ቢሊዮን ችግኝ በመትከል ቅዱም ሙሉ በሙሉ ማሳካቱ አይዘነጋም። የአረንጓዴ አሻራ ብዙ ማህበራዊ፣ ኢኮኖሚያዊ፣ አካባቢያዊ እና ፖለቲካዊ አበርክቶችን ማስገኘቱ ሌላው ተጠቃሽ ሐሳብ ነው። ከሁሉም በላይ የተጀመረው መርሃ ግብር የጎረቤት ሀገራትን ትኩረት በመሳብ ለጋራ ተጠቃሚነት በጋራ እንዲሰሩ ከማነሳሳት ባለፈ በቀጠናው በግጦሽ መሬት፣ በውሃና በደን ሀብት እጥረት የሚከሰትን ግጭት በማስወገድ ስደትንና ከመኖሪያ ቀዬ ማፈናቀልን ለመቀነስ ያስችላል። በተጨማሪም ኢትዮጵያ 1 ቢሊዮን ችግኞችን ለጎረቤት ሀገራት መላኳን መረጃዎች የሚያሳዩ ሲሆን በዚህም ጅቡቲና ደቡብ ሱዳንን ጨምሮ ሌሎች የጎረቤት ሀገራት በመርሃ ግብሩ ላይ ለመሳተፍ ያላቸውን ፍላጎት አሳይተዋል። ይህ መርሃ ግብር በቀጣይ ግለሰቦች መዋለ ንዋያቸውን በማፍሰስ ከፍተኛ ጥረት ያላቸውን ችግኞች ብሎም ለምግብ ፍጆታ የሚሆኑ የእጽዋት ውጤቶችን በማቅረብ ተጠቃሚ መሆን እንዲችሉ በማድረግ ተነሳሽነትን ከማሳደግ ባለፈ ለወጣቶች ተጨማሪ የሥራ ዕድል ይፈጥራል። በክልላችን ሐረሪም መርሃ ግብሩ ከተጀመረበት ጊዜ አንስቶ እንደተቀረው የሀገራችን ክፍል በጉልህ የሚታይ
متن سفی سراغش تسرتال زندروم من دهاغر با اند جنبر امس متو میلیون چگیلمت کل تاکدو که اکد بلای مالتم که امس متو سرساس دس میلیون بلای چگین با سوس متو هلتشی هکتار با جو سپیشال لکیتی میتوانم ریتلای بمت کل کفته یادلن دهاغر ماس مسجد تجلوال زارین گری حمله اسر ولتی اسرام است آمدم رت نگن زارین نت کل بامیل ماریکال با گرک افت رجع امس متو میلیون چگین یوچنده متکل به تاکد و مسیرت به کل لاتن دمو سوس متوام ساشی چگینوچن باند جنبر ل متکل هزبو و ده چگین متکه ابو تاوچ هدو یا چگین تکلا سراون ما کنان لایک گنجال اندمی تاوک او یا آرنگواری آشارا مرهاگر و کبر تکلای میشتر آتشن حساف لکن نت جمرو بعلم درجة كفتني أو كناني أترلا مرها قدرناو هي مرها قدر يأير نبلت لو تنلم قوام كم زام دمو بعلا ثا يترى أيو ينور ودنا تشجرو تنلم قرفة مياسشل لو تأتون سرعة اللي يفت أري على النا تجبات وتيتو تشني ياسكني على مرها قدرناو انگاری که الله فوت سوستارات تمتات باعث درجام باکل درجام آب برتات بدیت یعنی نگنجالن انگاری نزاعت اتوچ باکل پایم فتنک رو میتایون علیم من تعلیم انگاری یزیح یا آرنگواری آشارات لکو بهاری وین ملیاو من دنو کتابله عتاق علی حزبی عصاته حزبو بزیح با آرنگواری آشارات مرها گذر یال منم لیونت بقالي يتن السميت يتن كسر كسبت يعلن دمونه مثلاً كفتن يعود يتن ياسا يعلنه كزام بالله بيدر جاو يعلم مواكر يمن قست مواكرن ليلوش هزباي مواكروشم بكرت أني نتي يسرو بتيعلن سلهونه بوش يتعماي هونه تقبل نقوله مصدي تعلم قديش بالله فوت عمتات بكلاتشن النزين سراوش لما كناون نام سن كسر كسكوي شقنيوشن كانت كالبالن صدق كات متينا متاني اچون يتكاتل بيغزيو يتنكواكب ياو يتشال تغزي ود غزي ابرتاچ بت يتغني صدقت متانيوم يشغن تكلام متانيوم يچمره يهدبت ونيتا نو يالو يهن انغدي بقطاي ما تناكرو مقتل ياسفلغال انغدي كل غزي من دمنلو يا رنغادي اشارا مرها غبر اتقالاي لقطايو تولد مچو هنيتان كفطرا كوايا كفتني أشتوى سو يالله وسرانو، سلزي زاري تجمعين سنتكل لا ماشي وتولد عصبان نموني على البيت، ماشي وتولد كتري أيو أيه نبلة تجروش عندي لا ككمارجا كويانا، كزام بالله ليكون مي فايدة على الشون، أعتقد توش متكلا كويا، يمجب واستنانم كمارجا تكويا، مسألة لما تعلم ياشير سراسة لونا، ولا شنن بقول تنين نت للساته بتيك جبل. عند حراري كل الانقدي بزاري ولا تسوس متعم ساشي تجنيو تكل وده سلا ساشي ميهونو زيجوتش بزيه يتجنيو تكلام هذا قبل لا يستاهل فلو يان دان دوسو بيانس كسرة ولا تبلا يتجنيو تشين متكلا له بزاري بتجامع له سلا زيه ياو عندينو كسرة ولا ساد جمرو كتوات كسرة ولا ساد جمرو ياو يتجنيو تكلا برنامج تكايل الجنيال كانوا ملو يهنن من ناكهير يونال سلا زيه زاري عملي السركن سنيوم من دمونو متن كلهم سرا لچگین تکلامی ولیونال مالاتنو این نویاو ملو بگات انگریش یه چگین تکلام راه گرو بتنگا که بحالا النزیون چگین رو من که واکن مت بکن نام انگیزه کمرگ دمو یه هلاچنم علاش کلا تمونال لبته بزیاد گات آنیا تک علاش کلا چنواری بازاری ولت و داد چگین متکه و تاوچ اندی تمن نا یه چگین متکه مراه گرو لاین دیساته فزام بالا فرمو چگین یه چین من که واکن نام به مطلق یه راسون آشاران دیاسرف بزیاد گات آنی رینا کربلا هم سگنالم. این بدری یاری کل رسم استدادر کبرت وزارو آمینا عبدالکریم یا به مکتل پرزدنت معرق یا کتما دمات بیروالافی کبر عتو عبدالجبار محمد به هرای کلل یا بلتگن نا کرنش افسفت بیت حلافی کبران یا کللو عمراروچ عبراتون بزی تاریکایی چگین تکلا مرها گبر لمساته فزی تگنجاتو یا هرایی کلل کتمن نه یا کابی نواریج یا ایمانو تابتوچ ناتوچن نالیولیوی برتر سبک فلچ اندیوم
كأديس أبادرس زي بزي تاريخي كان لمساتف زي تغنياتشو يوجد قدام منسيرنا تطري تاكو أمات توكاي وجه ندمنا الدراتشو أمام بي هدركو أكم بلتن بك إرميا بزاريو لات باغراك أف درجة فميكنا ونو يا 500 مليون شجين تكلا يا رنغوادي أشارة مرها قبر لا إلى مساتف يا فكر كتما ودوانتشو هراري كتما كدرس نبقى زي جمرو لأننا لفدريوش قدام منسترنا تتاري تقوامات يلو كان بدون أبالات لتدر رقلن دمك أقابلن نامستنقدو براسينا بوش قدام منستر بالدربوش سم كفي على مزقانين أقربالو هراري كتما با يونيسكو يتمزقب يعلم كرز يعلم كرز مجن كمجن توابتش أماري بكربو ليلا كبرن تقونا أصفا كسارة بتاتش كالو يافريكا كتموش يمجم مريوا يعلم يكرس كتموش درجت أبال هنا بتمرت أجبت ماجز تدقمو إنيا نكوان دس على تشو بلن هرارين أرن قادي شمال النالبسات داري بزي يسلام عبرو يمنور يمتشاچال ملكت بونتشو هراري كتما تغينتنا نكوان دس على تشو هنبالي لتس بحكو بقى قمدن كبران النا كبران በቅርቡ ክቡር የፍሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለተኛውን ምዕራፍ ያረንጓዴ አሻራ መርሃ ግብር ባስጀመሩበት ወቅት ነገን ዛሬ እንትከል በሚል መሪ ቃል በዚህ ክረምት 6.3 ቢሊዮን ችግኞችን መትከልና የራሳችንን ክብረ ወሰን ለመስበር በዛሬው ቀን ባንድ ጀምበር ሳትጠልቅ 500 ሚሊዮን ችግኞችን ለመትከል ባቀረቡት ሀገራዊ ጥሪ መሰረት የፌደራል ውጭ ጉዳይ ሚኒስቴርና ተጠሪ ተቋማት እንደ ሀገር ያየር ንብረት ለውጥን የሚቋቋም ያረንጓዴ ልማት የመገንባት ውጥናችንን አካል የሆነው ያረንጓዴ አሻራ ፕሮጀክቱን ለማድረግ በሚሰራው አመታዊ ችግኝ ተከላ መርሃ ግብር ከተጀመረ ጀምሮ በርካታ ችግኞችን በተለያዩ ቦታዎች ማለትም በአዲስ አበባ ከተማ ባና መስራቤት ቅጥር ግቢ በንጦጦ ፓርክ በኦሮሚያ ክልል ሞጆና ሸገር ከተማ እንዲሁም በአማራ ክልል ባጣዬ ችግኞችን ተክለን እንክብካቤ ያደረግንላቸው እንገኛለን። በዚህኛው ዙር ያረንጓዴ አሻራ መርሃ ግብር የፌደራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ መኮንን ቀደም ብለው ሀረር ላይ ማስጀመራቸው ይታወሳል። ዛሬ ደግሞ መላው የተቋማችንና ተጠሪ ተቋማት ሰራተኞች እንዲሁም የዲፕሎማቲክ ማህበረሰቡን ከአዲስ አበባ መስተዳድር ጋር በመተባበር በማንቀሳቀስ ዛሬ በአምስት የተለያዩ ቦታዎች እየተከልን እንገኛለን። ይሄውም በአዲስ አበባ በአይሲቲ ፓርክ በንጦጦ አዲስ አበባ በሚገኘው ቻይና ኤምባሲ እንዲሁም ዳሬ ጠዋት የኛ ቡድን በከፊል በድሬዳዋ እንዲሁም ዛሬ እዚህ ቦታ እየተከልን እንገኛለን። አሁን እዚህ ሀረሪ ከተማ ተገኝተን የምንተክላቸው ችግኞች ሀረር የቅርስ የባህል እንዲሁም ከታሪካዊ መዳረሻነቷ በተጨማሪ በዛሬው ዕለት የምናካሄደው ያረንጓዴ አሻራ ችግኝ ተከላ መርሃ ግብር የተፈጥሮ መስህብ መዳረሻም ጭምር በመሆን ለቱሪዝም ዲፕሎማሲ እና ለሀገር ገጽታ ግንባታ ባየር ንብረቷ ተመራጭ ሆነች መዳረሻ እንድትሆን የጎላ ሚና ይኖረዋል። ክብራንና ክብራት አረንጓዴ አሻራ መርሃ ግብር በክቡር የፍድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በ2010 ዓመተ ምህረት ሲጀመር የመጀመሪያው ምዕራፍ በአራት ተከታታይ ዓመታት የ20 ሚሊዮን ችግኞችን ለመትከል ታቅዶ
20 ቢሊዮን ችግኞችን ለመትከል ታቅዶ 25 ቢሊዮን ችግኞችን በመትከል ትልቅ ስኬት ተመዝግቧል። ይህም ሀገራችን አረንጓዴ የማልበስ ግዙፍ አላማን የማሳካት ብቻ ሳይሆን አለማችንን እየፈተነ ያለውን የአየር ንብረት ለውጥ ተጽዕኖ ለመቋቋም ለሚደረገው ዓለም አቀፍ ጥረት ሀገራችን ተምሳሌታዊ ስራ እያከናወነች በመሆኑ ዓለም አቀፍ ቁናን በማስገኘት ለዲፕሎማሲያችን ተደማሪ አቅም ሆኗል። ላብነትም ክቡር ጠቅላይ ሚኒስትር ባለፈው ታህሳስ ወር በዋሽንግተን ዲሲ በተካሄደው የዩኤስ አፍሪካ ሰሚት ወቅት በአረንጓዴ አሻራ ለተመዘገበው ስኬት ከፍተኛውን ቁና ተበርክቶላቸዋል። ሀገራችን በተለያዩ ዓለም አቀፍ የአየር ንብረት ለውጥና የአካባቢ ጥበቃ መድረኮች ላይ ይህን ምርጥ ተመክሮ እያካፈለች ትገኛለች። ከዚህም ባሻገር የተመድ የልማት ድርጅት በበኩሉ የ2022 የሀገራችን የአረንጓዴ አሻራ መርሃ ግብር ልምድ ለ10 የአፍሪካ ሀገራት እንደሚያጋራ ይፋ አድርጓል። የአረንጓዴ አሻራ መርሃ ግብር ሀገራችንን መልሶ ደን በማልበስ ከሚያበረክተው ዘርፈ ብዙ ሀገራዊ ፋይዳው ባሻገር የሚተከሉት የፍራፍሬ ችግኞችም ጭምር በመሆናቸው በየጊዜው ድርቅ ለሚያጋጥመው የአፍሪካ ቀንድ ቀጠና በምግብ ራስን ለመቻል እና ሀገራዊ ፕሮጀክቶችን ከጉዳት ለመታደግ ተመራጭ መፍትሄ በመሆኑ የጎረቤት ሀገራትም ይህን በጎ ተመክሮ እየተጋሩ ይገኛሉ። ይህን ልምድ ለማካፈልም ሀገራችን ባለፈው ዓመት የአረንጓዴ ዲፕሎማሲ ወይም ግሪን ዲፕሎማሲ የተሰኘ መሪ ሐሳብን መሰረት በማድረግ ወንድማማችነትን እንትከል በሚል መርህ ወደ ጅቡቲ፣ ሶማሊያ፣ ኬንያ፣ ደቡብ ሱዳን፣ እና ሩዋንዳ የወጣቶች ልዑካን ቡድን በመላክ ከሀገራት አቻዎቻቸው ጋር ችግኞችን እንዲተክሉ ማድረግ ተችሏል። ይህ መርሃ ግብር ከሀገራቱ ጋር ለሚኖረን ዲፕሎማሲያዊ ግንኙነት መጠናከር የራሱ የሆነ አስተዋጽኦ እንደሚኖረው ይታመናል። ክብራትና ክብራን ለዲፕሎማሲ ስራ ስኬት መሰረቱ ሀገር ቤት የሚካሄደው ሁለንተናዊ ፖለቲካዊ ምጣኔ ሀብታዊና ማህበራዊ ብልጽግና ላይ ነው። በመሆኑም ለሁለት ዓመታት ከነበርንበት የሰሜኑ ጦርነት ተላቀን የፕሪቶሪያ ሰላም ስምምነት ከተፈረመ ወዲህ ከነበረብን የዲፕሎማሲ ተጽዕኖ ወጥተን ወደ ተሻለ ምዕራፍ በመሸጋገር ላይ እንገኛለን። ሀገራችን በጀመረችው የሰላም ጎዳና የሀገራዊ ምክክር ሂደትና የኢኮኖሚ ማቋራሽ ግር ምክንያት በቀጠናዊ አህጉራዊና ዓለም አቀፋዊ መድረኮች ላይ ተደማጭነታችን እየጎላ መጥቷል። ይህን በጎ ለውጥ ለማስቀጠል የፍድሪ ውጭ ጉዳይ ሚኒስቴር ዋናው መስሪያ ቤትና ሚስዮኖቻችንና አጋሮቻችን በአዲስ መንፈስ እየሰሩ ነው። የአረንጓዴ አሻራ መርሃ ግብር ልምዳችን በጎረቤት ሀገሮችና በአፍሪካ አህጉር ለማስፋት የጀመርነውን የዲፕሎማሲ ስራ አጠናክረን ለመቀጠልም ዝግጁ ነን። ለዚህ ሀገራዊ ተልእኮ ስኬት ተቋማችን ክልሎች ከተለያዩ ሀገራዊ ተቋማት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በትብብር እንሰራለን። የውጭ ኢንቨስትመንት በመሳብ የሀገራችንን ምርቶች በማስተዋወቅ በቱሪዝም ዲፕሎማሲና በተለያዩ ሀገራት የሚገኙ ዲያስፖራ አባላት በሀገር ልማት በመሳተፍ ረገድ ክልሎችን ጨምሮ የአጋር አካላት ድጋፍ ወሳኝ ነው። በዚህ አጋጣሚ ተቋማችን ውጭ ጉዳይ ሚኒስቴርና ተጠሪ ተቋማት ማለት ነው፣ ከሀረሪ ክልል ጋር ያለውን የስራ ግንኙነት ይበልጥ ማጠናከር እንደሚፈልግ እየገለጽኩ ክልሉ እስከዛሬ ያደረገልን ትብብርና ወደፊትም ለሚያደርግልን የስራ ትብብር ከወዲሁ ለማመስገን እወዳለሁ። በመጨረሻም ዛሬ ተከልናቸው ችግኞች ጸድቀው የታሰበው ዓላማ ይሳካ ዘንድ ከመትከል በዘለለ ክቡር ፕሬዝዳንት ቅድም እንደጠቀሱት ለጥበቃና እንክብካቤ ስለምንመጣ የበለጠ ያስተሳስረናል። በዚህም በጋራ ለፍሬ እንደምናበቃቸው በመተማመን ይህን የአረንጓዴ አሻራ መርሃ ግብር ላዘጋጀው የሀረሪ ክልል እንዲሁም የሀረሪ የብልጽግና የሀረሪ ክልል ቅርንጫፍ ጽህፈት ቤት እንዲሁም የተለያዩ ስራ ኃላፊዎች አብራችሁን ለተከላችሁ የማህበረሰብ ክፍሎችና
باتكالاي لنجداتك أبا ياريز بنا بيد الرجاء استواز أول عدد الرجاء كله براسينا بوج ودي منستر روكام ودنسم كلب مزغانين أقربالو عندهم يوجد قداي تيم ودزي سيمتا تببر لعدد الرجاء لن ويديشار كامباني درجي توكاي አቶ ክብሮን በማከላችን ይገኛሉ ማገዝ ብቻ ሳይሆን አብረን ሄደን እንተክላለን ብለው እዚህ ስለመጡ በዛ አጋጣሚ ሳቸውንም ማመስገን ፈልጋለሁ እንግዲህ ሐረሪ ክልል ያፈራቻቸው ደግሞ እንቆችን በመካከላችን ይገኛሉ አምባሳደር መራዋን በድሪ የኛ ሲኒየር አምባሳደራችን ከዚች ከተማ የወጡናቸው ሳቸውን በመካከላችን ይገኛሉ እንዲሁም 11 አመት በመከተል ፕሬዝዳንትነት ዚ ይሄን ክልል ያገለገሉት አምባሳደር ረጋሳ ካፍ ያለውንም ቁና መስጠት ፈልጋለሁ በአጠቃላይ ሁላችሁንም እጅግ እናመሰግናለን አመሰግናለሁ አላመገን ገለቶማ እሺ እኔ አምባሳደር መርዋን በድሪ ይባላለሁ ከዚሁ ካሪ ክልል ነበር እንግዲህ አሁን ውጭ ጉዳይ ሚኒስትር ዳይሬክተር ጀነራል ነኝ እንግዲህ አረንጓዴ አሻራን ሁሉም በራሱ ፈርጅ ተረጉሟል እኔም ከስራ አንጻር ተረጉመው ጥሩ ነው የሚሆነው እኔ ከስራ አንጻር ስም ከዲፕሎማሲ አንጻር ማለት ነው ከዲፕሎማሲ አንጻር እንግዲህ ዲፕሎማሲውና አረንጓዴ አሻራውና ሀረር ነው የማገናኘው ሀረር እንግዲህ የቱሪስት ሀገር ናት ቱሪስት ዋነኛ የሚፈልገው ነገር ምንድነው ቢባል ሳቢ ማራኪ ለጉብኝት የሚመች ቦታ ነው የሚፈልገው ሀረርን ወደዛ ከማድረግ አንጻር የዚህ አረንጓዴው ሆነ ጀመረው ይሄ አረንጓዴው አሻራ መርሃ ግብር ትልቅ ሚና ይጫወታል ብዬ እገምታለሁ ምክንያቱም ብዙ ጎብኚዎች አሉ እኔም ኤክስፒሪየንስ አለኝ ማንንም መቼም የሚያቃጥል ወይዘራ አይፈልግም እንደዚህ ወይና ደጋ ይሆነ ሲተኛም ጣውም ሲነሳ ጥሩ ህልማልሞ የሚነሳ ቦታ ነው የሚያስፈልገውና ከዚህ አንጻር ይሄ አረንጓዴ አሻራ መርሃ ግብሩ አሹሪው በጣም ብዙ ነገር ይለውጣል መልክምት ነው ያለኝ አንደኛው ይሄ ነው ሁለተኛው ከዲፕሎማሲያችን አንጻር ደግሞ እንግዲህ የሀገራችን መገለጫው የውስጣችን የኢኮኖሚ ፖለቲካና ማህበራዊ ጉዳዮች ስራዎች ናቸው ወለደ ለዛ ደግሞ እንግዲህ ከገዝታ ግንባታ አንጻር ከደንደታ አንጻር የአረንጓዴ አሻራ የሚያመጣው ምንድነው ሲባል እንግዲህ ዓለም ምን ላይ እንዳለች ታያላችሁ በጣም ተርቡለንት ወርልድ አካባቢ አየር የተለወጠበት ሰዎች በዚህ አካባቢ አየር በብሎጡ በዛ ብዙ ጉዳት እየደረሰባቸው ያለው ሁኔታ ነው ያለውና ስርዓት ነው የምናወራው ስለ ስርዓት ስናወራ ሰዎች ያበላሹት ስርዓት መልስ አለባቸው ያበላሸነው ስርዓት አለ በእጃችን ያበላሸነው እኛ ሳንሆን ስለ በተለይ ደግሞ እኛ የዛን ችግር ቀማሽ ነን western countries በጣም አብዛኛዎቹ ብዙ ጋዝ አፍላቂ ሀገራት ናቸው እንጂ ግን ያመጣሉትና እኛ ለዛ ዋጋ የከፈልን ያለው ነገር ከኛ የሚጠበቀው ምንድነው ይሄ ከብ ስርዓት የተያዘውን የአካባቢ ጥበቃ መልሰን ወደ ነበረበት መልስ ነው ይሄ የአረንጓዴ አሻራ መርሃ ግብር ማለት ኔቸርን ወደ ነበረበት መልስ ማለት ነውና ከዚህ አንጻር ሀገራችን በጣም በዚህ አካባቢ ኢኮኖሚካሊ ፖለቲካሊ ማህበራዊ ለውጦች እየመጡ እኛ ዲፕሎማሲ የሚገለጸው ደግሞ ከውስጣችን ነው ከውስጣችን ጠንካራ ከሆነ ውጭ ጠንካራ ነው የምንሆነውና ለዛ በቀጠመው በዛውሪ በጣም ከፍተኛ ሚና ያለውና ይሄ ነው ዋናው ፋይዳው እና በጣም አስቸጋሪ
እንቅስቃሴ ባለፈው 3 አመት የመጀመሪያው ምዕራፍ ላይ 25 ቢሊዮን ችግኞችን ማፍቀል ተችሏል እንደሀገር። ይሄ በጣም ትልቅ ውጤት ነው። በዛ ጊዜ ባንድ ጀምር 350 ሚሊዮን ችግኞችን በመትከል ሪከርድ አለን እንደሀገር ማለት ነው። ሶትልቅ ሪከርድ አስመዝግበናል። ያኔ ባለምም የመጀመሪያ ቁጥር ተደርጎ የሚወሰድ ባንድ ቀን ውስጥ 350 ሚሊዮን ችግኝ መትከል ማለት ነው። እና በድምሩ ሲታይ 25 ቢሊዮን ችግኞች ተተክለዋል። እሱን ምዕራፍ አጠናቀን አሁን የሁለተኛውን ዙር የተከላ ምዕራፍ ደግሞ ባለፈው ጊዜ በመጠቅለያ ሚኒስትሩ ላውንች ተደርጓል። በዛ መሰረት አሁን በሚቀጥሉ 3 አመታት ይሄ ክረምት ጨምሮ ማለት ነው 3 ክረምቶች ሌላ 25 ቢሊዮን ችግኝ ለመትከል ቅድ ተይዞ በጣም ሰፊ ንቅናቄ ሲደረግ ነው የቆየው። ስለዚህ በዚህኛው ምዕራፍ ደግሞ በአንድ ጀንበር 500 ሚሊዮን ችግኞችን በመትከል የራሳችንን ሪከርድ እናሻሽላለን የሚል ቅድ ተይዞ ነው እንደገር የተሰራ ያለው። ስለዚህ በዚህ መሰረት በጣም ሰፊ ዝግጅት ሲደረግ ቆይቶ ዛሬ ሐምሌ 10/2015 በአንድ ጀንበር 500 ሚሊዮን ችግኞችን ለመትከል ኦልሬዲ ጀምረናል። እኔም እዚህ በግል ከሐረሪ ክልል አመራሮች ጋር ተገኝቼ ሌሎችም አመራሮች እዚህ ተገኝተን ችግኝ አብረናቸው መትከል ችለናል። በዚህ በጣም ደስ ይለኛል። ከፌዴራል የመጣን ወደ 10 የምንሆን ሚኒስትሮችና ሚኒስትር ዴታዎች እዚህ ያለን አብረን ከሐረሪ ክልል ጋር ይህን ችግኝ በመትከል በጠዋቱ ይህን እድል አግኝተናል እና በጣም ደስ ብሎኛል። ይህን ሪከርድ እናሻሽላለን ሲባል እንደ ሀገር 500 ሚሊዮን መትከሉ አንድ ሆኖ፣ እያንዳንዱ ሰው ግን የራሱን ሪከርድም እንዲያሻሽል ነው ዘንድሮ የሚጠበቀው። ሁሉም ሰው ባለፉት ዓመታት በየአመቱ ብዙ ችግኞችን ተክሏል። ቁጥሩ ሊለያይ ይችላል ከሰው ሰው፣ ግን አብዛኛው ሰው ብዙ ችግኞችን ተክሏል እና ባለፉት ዓመታት የተከለውን ችግኝ ቁጥር ዘንድሮ ማሻሻል አለበት በግሉ ማለት ነው። የግሉ ሪከርድም አዲስ ሪከርድ የሚያስመዘግብበት ይሆናል ተብሎ ነው የሚገመተው። በዚህ መሰረት እንግዲህ ጀምረነዋል። ቀኑን ሙሉ እንተክላለን። ከዚህ በኋላም ወደ ድሬዳዋ ሄደን የኛ ቡድን በተለይ ወደ ድሬዳዋ ሄደን ድሬዳዋም እዛ ካሉ አመራሮች ጋር እንቀጥላለን። ሌላውም ሰው እንግዲህ በመላ አገሪቱ በሁሉም አቅጣጫ ያለው ህዝብ ወጥቶ ዛሬ በአንድ ጀንበር ይህን ታሪክ ለመስራት ርብርብ ይደረጋል ተብሎ ነው የሚጠበቀው። የሆነ ያለው ይህ እንግዲህ አንዱ በጣም በዚህ የአረንጓዴ አሻራ ዘመቻ እንደ ሀገር የተገኘው ለውጥ የሚባለው የመጽደቅ ወይም የተተከሉ ችግኞች የመጽደቅና ዘለቄታ የመያዝ ትናቸው በጣም በከፍተኛ ደረጃ ተሻሽሏል። ይሄ ዝም ብሎ ለንግግር የሚነገር ብቻ ሳይሆን በየአካባቢው የሚታዩ ናቸው። ማንም ሰው የትኛውም የሀገሪቱ አካባቢ ተንቀሳቅሶ ቢመለከት በአሁኑ ጊዜ ተራሮች በጣም ከአሁን በፊት ምንም ዛፍ ያልነበራቸው አካባቢዎች ወደ ለምለምና አረንጓዴነት እየተቀየሩ ይገኛሉ። ደግሞ ዛፍ መትከሉ ብቻ ሳይሆን ከጊዜ ወደ ጊዜ እየተሻሻለ የመጣው ዛፉ የሁለት አገልግሎት ሊሰጥ የሚችል ዱዋል ፐርፐስ የሚባለው የፍራፍሬ እና የፍራፍሬ ዛፎች ላይ ያለው አብዛኛው የችግኝ ድርሻ በፍራፍሬ ዛፎች እንዲሆን ነው እየተደረገ ያለው። ምክንያቱም እዛው ሳለ በአረንጓዴ ልምላሜና በዛፍ በካርበን ልቀቱ ላይ የሚኖረው ተጽዕኖ ልክ እንደሌላው ዛፍ እንደተጠበቀ ሆኖ ለህዝቡ ደግሞ የሚበላ ነገር እንዲሆን በአንድ በኩል የሚበላ ነገር እያመረትን፣ በሌላ በኩል ደግሞ ልምላሜውና አረንጓዴነቱ የበለጠ አጠናክረን እንቀጥላለን። ይሄ በሚገርም ሁኔታ በብዙ አካባቢዎች ላይ በሀገራችን በአይን የሚታይ ከፍተኛ መሻሻል እየመጣ ያለበት ሁኔታ ነው። ይህን ከአመት አመት የበለጠ እያሻሻል ነው መሄድ ይኖርብናል። በእርግጠኝነት ይሄ መቀጠል ያለበት ነገር ነው። አሁንም የሁለተኛው ዙር ዘመቻ 25 ቢሊዮን ተክለን ከዛ በኋላ እንቆማለን ማለት አይደለም። በየአመቱ እያሻሻል ነው እያበዛ ነው የመሄድ ያለብን ነገር ነው። ሀገራችን አሁን ባለው ሁኔታ ከፍተኛ የደን መራቆት የነበረበት ሁኔታ እንዳለ ማንም ሰው የሚያውቀው ነገር ነው። ይሄን ለማሻሻልና አገሪቱን ወደ አረንጓዴ የመቀየር ዘመቻው ከትውልድ ትውልድ ጭምር እየተቀባበለ መቀጠል ያለበት ነገር ነው። በመንከባከብ ጭምር አሁን መትከል ብቻውን የመጨረሻ ግብ አይደለም። መትከል አንድ ነገር ነው። የተተከለውን ደግሞ መንከባከብ፣ እንዲጸድቅ ማድረግ እና ለምንፈልገው ውጤት እንዲደርስ ማድረግ ህዝቡ በልዩ ትኩረት መስራት ያለበት ነው ብዬ አስባለሁ። እና በዚህ አጋጣሚ ሁሉም ኢትዮጵያውያን ለዚህ ዘመቻ መሳካት የበኩላቸውን ጥረት ቢያደርጉ በጣም መልካም ነው ብዬ አስባለሁ።
ስሜ መሊካ አሊ ይባላል። ያው ሸግኝ ተከላ መርሃ ግብሩ በጣም ጥሩና ደስ የሚል ህዝብ በነቂስ ወጥቶ የተከለበት ምስምስን ያለው ያው ችግኝ መትከሉ ጥሩ ነው። ከኛም አልፎ ለሚመጣው ጄኔሬሽን ጥሩ ጄኔሬሽን እንዲሆንና ለነሱ እንኳን ለኛ ካልሆነም ለነሱ እንዲሆን የዚ አሻራ መርሃ ግብር ያው እኔም የራሴን አሻራ ለማስቀመጥ ለልጆቼም ለራሴም ብዬ ነው። እኔ አንድ እስከ 20 የሚሆን ነው የተከልኩትና በጣም ደስ ብሎኛል። አው እኛ አሁን እንደ አባድር ወረዳ ስንተክለውም ሰው የሌለበት አካባቢ አይደለም ሰው ያለበት። አሁን ትምርት ቤቶች ላይ እርሾች ላይ ነው የተከልነው። ሁሉም እንደ ልጁ እንደ ራሱ ልጅ እንደሚከባከበው ሁሉም እንዲከባከበውና እኛም ቀን ይዘን ሄደን ውሃ አጠጥተን ችግኙን ለማየት ፍቃደኛ ነን ለወደፊቱ። ስሜ መኮንን ጎርፎ ባላለሁኝ 05 ቀበሌ አባሪ ወረዳ። እርግጥ ከዚህ በለጠ ምንም ነገር የሚያስደስት ነገር የለም። ምክንያቱም እኛ ምን ተነፍሰው ኦክሲጅን ነው ይሄን ምን ተክለው ደሞ ለዛ ዋናው አስፈላጊ ነገር ስለሆነ በደስታ ቆፍረን በዛሬው ቀን ተከላውን አከናውነናል። የህብረተሰቡን ቅስቀሳ የተከልነው በ4ና በ5 አካባቢ ላይ የተከፈለ ነው። እንንም ጋ አቮካዶ ፓፓዬ ሸውሸው ምንድነው ስሙ ደግሞም እንደዚሁ እነኚህ የሚበሉ እንደ ዘይቱን አይነት ነገር እነኚህን ጥድ ምናምን እነኚህን በደንብ አድርገን ተከለናል። ስለዚህ የህዝቡም ተሳትፎ እውነት እስከዛሬ ከተከልነው የበለጠ ዛሬ ብዙ ከበጣም ከመጠን በላይ ብዙ ሰው ዛሬ የታቀደውን እኛ ጋር 4000 የታቀደው የታቀደው 4000ም ተከለን ይመጣል። ይሄንን ሚናው ማድረግ ያለብን ምንድነው መትከል ብቻ ሳይሆን ይሄን ለቁም ነገር ለማድረስ በየቀኑ ይሄድን በየሳምንቱ ይሄድን እንዳልፈው ሳይሆን አሁን ለየት ያለ አሰራር ሆነ ያትከልነው በሙሉ ማጽረቅ አለብን። እያጠጣን ዝናብ ቢቆም እየጠጣን እናጠርቃለን። Purchase your tracks today. Umar Balalo, የመጣሁት ካሜሩን ወረዳ መሳደ ጽፈት ቤት ነው። የመጣሁትም ለዛሬ ለአረንጓዴ ለጋሲ ችግኞችን ለመትከል ነው የመጣሁት። የስራ ኃላፊነቴ የሶሃይ ዳይሬክቶሬት ነኝ። እንደሚታወቀው ሀገራችን ብዙ ደኖች እንትን በማለታቸው የተነሳ የአረንጓዴ ለጋሲ ከተጀመረ ጀምሮ በጣም ለውጥ በአይነት የሚቆጠር ለውጥ የመጣ ነው። አሁን አየሩን ብታዩት ደጋማ አየር ሁኔታዎች ነው ያሉን። ከዚህ በፊት ግን በደኖች በመራቆታቸው የተነሳ ዝናብ እጥረት ሆኖ ዝናብ የምናይበት ሁኔታ በጣም ሬድ ነበረ። አሁን ግን ይህ አረንጓዴ ለጋሲ ወጣቱ ትውልድ ሊገነዘብበት የሚገባው ትልቁ ነገር ዛፍ ማለት ህይወት ማለት ነው። ዛፍ ከሰው ልጅ ህይወት ጋር አብሮ የተያያዘ ቁርኝት ያላቸው ነገሮች ስለሆነ ይህንን አረንጓዴው ለጋሲ በጠቅላይ ሚኒስትሩ ጥሪ መሰረት ሪከርዴን እኔ በበኩል ሪከርዴን ለማሻሻል ባለፈው አምና ከተከልኩት የበለጠ ለመትከል
ነው ዛሬ በጠዋት የተነሳውበት ሁኔታ ሁሉም እንደሚረዳው በየአካባቢው በየቤቱ በየመዝናኛ ቦታዎች ያንዳንዱ በአረንጓዴ ልማት መሬቱን በአረንጓዴ ልማት የማልበስ እንተናለን ብዬ ነው በጣም ነው ደስታ የተሰማኝ ለምን አምና የተከልናቸው እንትኖች ዘንድሮ ስመጣ እነኛ ለምልመው አብበው ሳይ የበለጠ ተነሳሽነት ያመጣል ለካ ከዚህ በፊት ላልሰራንባቸው እንኳን ቁጭት እንዲያሳድርብን ነው እንትን ያለው ስለዚህ አረንጓዴ ለጋሲ እጅግ በጣም ተጠናክሮ መቀጠል ያለበት ድረስ እንግዲህ ችግኞች ብዙ አይነት ችግኞች አሉ አብዛኛው ባለሙያተኞች እንደሚሉት ለደን የሚሆኑ ችግኞች አሉ ለሰው ለመብል በፍራፍሬ ደረጃ እንደ አቮካዶ ግሽጣ ማንጎ የተባሉ እንትኖችን ሰቡ በየቤቱም በየመዝናኛውም ቦታዎች እየተከለ ሲደርስ ከዛው ከመንደሩ ከቤቱ ከረጃፉ ቆርጦ የሚበላበት ሁኔታ ላይ እያመጣ ነው ይሄን በተሞክሮ ያየንበት ነገር ነው በጣም ደስ ብሎኛል በዚሁ ቢቀጥልም በጣም ደስ ይለኛል በቃ መልክቴን ማሰላልፈው የተተከሉትን በመጠበቅ መትከል ብቻ ውጤት አይደለም ግብ አይደለም እየተከሉ ዛሬ ተክሎ መጣ ሳይሆን የተከልናቸውን ነገሮች በየወቅት ፕሮግራም እቅድ አውጥተን በየጊዜው እየመጣን መንከባከብ ይፈልጋል እንደ ህፃን ልጅ ነው አትክልት ማለት ስናድግ ለልጆቻችን የምናደርገውን እንክብካቤ በአትክልቱ በችግኞች ላይ ማድርገን አብበው ለምተው እንደገና ደግሞ ለቀጣዩ ትውልድ ለቀጣዩ ጄኔሬሽን ምን ልስራ ብሎ እስኪል ድረስ ማስረከብ አለብን Purchase your tracks today. ለምንድነው ከ8 አመት በኋላ ነው በመሐራ እንደ መጣው እንጂ ሐራብ እንደገባው የሆነ አካባቢ ቆይተስ ተመለስ ያውም ደግሞ በብዙ ነገሩ ምትሳተፍ ተመለሰ ስታየው የሚሰማ ስሜት በጣም ይለያል በጣም ብዙ ነገሮች ናቸው እንግዲህ ለውጡም የከተማው ውስጥ ያላችሁ ለታቆ ትችላላችሁ ሁሉም አዲስ ይሆንብኛል የተጀማመሩ ነገሮች ሲያልቁ አልቀው ስታይ አጠቃላይ ያለው ሁኔታ ትልቅ ደስታን የሚሰጥ ዲፕሎማሲ ያው ምንድነው በአጠቃላይ በሀገር ላይ ያለው የአካባቢ ተጽዕኖ ወደ ጎረቤትም እንደ አጠቃላይም ተጽዕኖ አለው ከዛም ባሻገር ግን ተምሳሌት መሆኑ ለሌሎቹ እንደ ትልቅ እንትን ነው የሚወስዱት ጥሩ ምሳሌ እንደሆነ ያው የግሪን ኢኮኖሚ በጣም ወሳኝ መሆኑ የሚታመን ነው በየትኛውም ሀገር ኢትዮጵያ ደግሞ እየወሰደችው ያለው እርምጃ በግሪን ሌጋሲ ላይ እጅግ ማመን በሚያስቸግር አሁን በዛሬው ዕለት 500 ሚሊዮን ችግኝ ተከለ 500 ሚሊዮን ችግኝ ማለት የሚያሳየው የሚሰጠው ፋይዳ እጅግ በጣም ጥሩ ነው በጣም ቆንጆ ነው ከዛም አልፎ ደግሞ ችግኙ ሲተከል አሁን የተለያየ ለምግብነት የሚውሉም እየተቀላቀለ የሚሰራ ስለሆነ አጠቃላይ በኢኮኖሚ ላይ የሚያሳድረው ተጽዕኖ እጅግ ከፍተኛ ነው ዲፕሎማሲው እንግዲህ ሀገር ውስጥ ያለው ኢኮኖሚ ሲቀየር ተጽዕኖ ፈጣሪነትም እንደዛው ይቀየራል ሀገር ውስጥ የሚለወጥ ነገር የሚመጣው እድገት ዲፕሎማሲ ላይ ያለው ሚና ደግሞ እጅግ በጣም ከፍተኛ ነው ትልቅ ነው አሁን ያልኩት ነገር ነው ፋይዳው ሀገራት ዓለም እየተቸገረች ያለው አሁን የአየር ሙቀት መጨመር ከፍተኛ ስጋት ነው የካርቦን ልቀቱ ከፍተኛ ነው ይሄ በካርቦን ልቀትን የመቆጣጠር አቅሙ ከፍ ያለ ነው ኢትዮጵያ ሲጀምር ሌሎች ጎረቤት ሀገሮችም ሌሎችም በጣም የተጎዳ አካባቢ ይሄንን ተከትሎ የሚያደርገው እንቅስቃሴ እና አንድ ትልቅ የመጀመሪያው ደርፍ የምንይዝ ነው ማለት ነው በግሪን ኢኮኖሚ የምንሰጠው ትኩረት በመንግስት ደረጃ የተሰጠው ትኩረት የመጀመሪያው ደርፍ እያያዘ የመጣ ነው ብሎ ማለት ይቻላል ብዙ በዓለም መድረክ ላይ ይነሳል ይሄ የምንጠራው ቁጥር ሰርፕራይዝ ያደርጋቸዋል
من دونو هزبو يا غراشن هزبوش إيا يوتنا تقاميتهم بيجي جيو مية يوتنا قرنو يم مية يوتنا قرسلا هنا إيه مقتلنا قرنو أكوابي على مريت لمتو يتشر شرينا برو مريت فري يا عفار يم يازو نديوم صار لكبتو تشاو ميساتوت بزو تقاميتهم شو بتشا بيجي يا يوسلا هنا يم مقتلي هنا عند مقتلهم تصفى درجالو منم ترتري لهم تكون ياي سلهونا. أما سكنالا، قدي زاري زي بحراري كلل وثاري كايتوا، حراري كلل حراري كتما. تجينتن يا ولتني يوم رافيا باند كان، ويدامو باند تجمبر. أما بس متوملين شدني وتشين لما تكل يفا بهونا مرها جبر أكالهنا. وتشو قد داي مينستر، عندهم تطاري تقامات. يوجد دائما تقامات يا دياسبورا قال قلوتنا يوجد منو تقال قلوت سرعتين يتوكاوش بتقين يبتنو زاري إنن تكلامنا كايدو قدي يوجد دائما نشتر يا مرحا قبورو أكالونو وزاري ولد بأرات بوتا تكافلن وإنن تقين يتكال نيالنو عندو بودن الزيمة طالن دم تايوت عندو بودن دمو أدسابا آي سي تي بارك بزي ساعت يتكال نيالو وليلة نيو دمو كادسابا كنتي بس فتبي تكلم متابر دبلوماتيك كوميونيتي من أدي سبا تكلم ماج أونون دبلوماتيك كوميونيتي وش أستباب رؤية تكلم على بطنه تعلق توصلنا بدون دمو دريد واتتنا متنا لذي بطلع يبغو تحت كفاف للنظاري ين مرها قبر يتساتفني علنا قدي هي ولتن يوم رافي ونجي كذب في تبلو مرافق شو تقول دائما نشتري بكلن رشا يتوت أنا مبيجينيو يا رنغوادي اللي ما توتساتف يا درجة أمارة كلل بعد أي تكلنا بالفوام دون برام يأكل الموجود تكلنا، أدي سبعة دامون تطفار تكلنا، تلا بمسرابي تأكلنا من وقت قبل تأكلنا تكلنا، بتلا أيه بوتا تصادف يا درجنا يا لو تقول دايم نشترن قدي، قدي يا رنغوادي أشارة مرها قبرون سنك على كل يبلغ فهم ما مت زي ما مت يبلغ فترات تام تات الناس زي ما كدي بلو ما سأتشين غير راسو جنين يطلق. Jadi, him kena gincho untuk administration, US Africa Summit berhidup betul di Amerika lay, undum kena yang gincup pas ni tanya Allah, la gorawe thagar menyayat kelan ni Allah, no, bala format, undum awam macam ni tanya net kelan, bahulum gorawe thagar ucapkan, undum betah fasa suhagarat hidan, ini nu cekin tak kelas rata kaidan, la gorawe thagar ucapkan. የሚያስተሳስር ያረንጓዴ ልማት አሻራ ፕሮግራም ነው እንግዲህ የተሳተፈን ያለነው ማለት ነው ለኛ ፈርዘ ብዙ ጥቅም አለው ዲፕሎማሲ ጥቅም አለው የቱሪዝም ጥቅም አለው አሁን እዚ ቱሪዝም መዳረሻ ናት እንግዲህ ሀረሪ እዚ ሀረሪን አረንጓዴ ስናለብስ ቱሪስት የቱሪዝም መስህቡንም እየተቀላቀለ ያለነበት ሁኔታ ነው ያለው ማለት ነውና ይሄ ትልቅ ሀገራዊ ፋይዳ ያለው ፕሮግራም ወይም ደግሞ ደመሻን የተቀላቀለ ነው ማለት ነው እንደው እጭ ጉዳይ ሚስተር ሰርተች እሺ ስሜ ሊዩ አበባ ጎርፍ ባላለው የመጣሁት ከውጭ ጉዳይ ሚኒስተር ነው በዚህ ታሪካዊ ቀን ላይ ይሄን አረንጓዴ አሻራን ለማሳረፍ ስመጣ በጣም ደስ ያለኝ ነው እናልባት የኔን ለየት የሚያደርገው ነገር ምንድነው በተወለድኩበት ሀገር ላይ ሀረር ከተማ ላይ መጥቼ ይሄን ያረንጓዴ አሻራን በማሳረፍ ትልቅ ደስታ ይሰማኛል Purchase your tracks today በአረንጓዴ አሻራ መርሃ ግብሩ ላይ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ እንዲሁም የሚኒስቴር መስሪያ ቤቱ ሰራተኞች ተገኝተው አሻራቸውን ማኖር የቻሉ ሲሆን በመቀጠልም የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪና ሌሎች ከፍተኛ አመራሮች ከውጭ ጉዳይ ሚኒስቴር ለመጡ አመራሮችና ሰራተኞች እንዲሁም ለተጠሪ ተቋማት ልዑክ የጀጎል ዙሪያ የልማት ፕሮጀክቶችንና የጀጎል ዓለም አቀፍ ቅርስ ስፍራዎችን አስጎብኝተዋል።
በዲያስፖራ መንደር በመገኘትም በውጭ ሀገር የሚገኙ የክልሉ ተወላጆች የቤት ባለቤት እንዲሆኑ የተበጀውን ስርዓት ዲያስፖራው ከትውልድ አካባቢው ጋር ያለውን ተስስር ለማጉላት ትልቅ ሚና የሚጫወት ተግባር ነው ሲሉ ገልጸውታል። በክልላችንም ለመትከል ከታቀደው ከ350 ሺህ በላይ ችግኝ የበለጠ በማሳካት የክልሉ አመራሮችና ህብረተሰቡ ከጠዋት 12 ሰዓት ጀምሮ እስከ ምሽት በመረባረብ የመርሃ ግብሩ ስኬትን ለማረጋገጥ ተችሏል። በቀጣይም ከዚህ በላይ በመስራትና ክልሉን እንዲሁም ሀገርን ብሎም ዓለምን አረንጓዴና ለመኖር ምቹ አድርጎ ለትውልድ ለማስረከብ ከፍተኛ ጥረት ማድረግን ያሻል የዝግጅት ክፍሉ መልእክት ነው። ሰላም።